ሰላም ሰላም ለሁላችሁ ይሁን። ዛሬ ደግሞ የማክሰኞን ቪዲዮ እንደተለመደው ይዤላችሁ ቀርቤያለሁ። በጣም ቀላል የሆነ ጊዜ በሌለን ጊዜ ልጆቻችንንም እኛንም ቁርስ በሁለት በሶስት ደቂቃ ውስጥ እንዴት እንደምናደርስ ነው የምሰራው። ቶርቲያ ነው የምታዩት። ምርጥ የሆነ ቶርቲያ ገዛውና እንግዲህ እንደ ራቢት እንደ ጥንቸል ፈጠን ሲል ቪዲዮ እንደዛ ነው የሚመስለው። ቁርጥ አረጋዋለሁ። አራት ቦታ አጥፍና ከዛ የበለጠ ስፒዱን ይጨምርልኛል እንደዛ ሲቆርጠው። አሁን ገና ያነጠርኩት ቅቤ ያለኝ ፍሪጅ ውስጥ ስላልገባ እንደምታዩት ፍርክርክ የሚል ቆንጆ ቅቤ ነው። በሱ ላይ ቆንጆ በርበሬ አድርግበታለሁ። 2 የሾርባ ማንኪያ ወይም ተኩል አድርገን 1 የሻይ ማንኪያ በርበሬን ያረኩት እንደ በርበሬያችን መጠን። ከዛ ጨውም አልጨመርኩበትም ምክንያቱም ቶርቲያው ራሱ ጨው አለው። ግን ጨው ለምንወድ ትንሽ መጨመር እንችላለን። ሌላም ቅመም መጨመር ይቻላል። እኔ ዛሬ አልፈለኩም። እንደምታዩት በአንድ ጊዜ ይሄንን ለአንድ ደቂቃ ያህል እሽት ከግማሽ ደቂቃ እስከ 1 ደቂቃ እሽት ሳረገው እንዲያማረ የቂጣ ፍርፍር ነው የሚወጣው። ዋናው ነገር እንግዲህ በደንብ ቂጣው እንዲሞቅልን እሳቱ ላይ ያለ በእጃችን ማሸቱ ላይ ነው። ዋናው የሞቀ ቂጣ እንዲሆንልን ማለት ነው። አሁን በሳህን መልሼ ገለበጥኩት። በዚህ ላይ እንግዲህ ማር ለምንወድ በተለይ ልጆች ይወዳሉ ማር። ለህፃናት ልጆች ከ2 ዓመት በታች ለሆኑ ማር አይሰጥም። ከዛ በተረፈ ግን እንደዚህ አድርገን በ2 ደቂቃ ውስጥ ምን የመሰለ የቂጣ ፍርፍር ለቁርስ ማቅረብ እንችላለን። ከጎኑ እንግዲህ ከፍራፍሬ ጋር ወይም ደግሞ የተጠበሰ እንቁላል ጋር ግን ማቅረብ እንችላለን። ይሄው በአጭር ጊዜ ውስጥ ቁርስ ደረሰ። ሁላችሁንም ወዳችኋለሁ። ፍቅር ያሸንፋል። በሚቀጥለው ቪዲዮ እንገናኝ። ደህና ቆዩኝ።